ሰላም ጤና ይስጥልን በመላ ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 21 2016 ዓ ምት የምሽት ዜናዎችን ይዘንላችሁ ቀርበናል በስልጤ ዞን ና በሰሜን ጎንደር የደረሰው የተፈጥሮ አደጋ ከፍተኛ ጉዳት ማድረሱ ተነግሯል በጠለምት የሟቾች ቁጥር 23 ደርሷል እየተካሄደ ባለው ተጋድሎ የአገዛዙ ልሳን ሆኖ እያገለገለ ያለው የአሚኮ ኃላፊ በፋኖ ቁጥጥር ስር ውሏል በደብረ ብርሃን ያልተጠበቀ ኦፕሬሽን ተሰርቷል ድምጻቸውን ለማሰማት በሚችሉበት ሁኔታ ላይ ተሰባስበው በመመካከር ላይ የነበሩ መምህራን በፖሊስ ተበትነዋል መምህራኑ የመጨረሻችን ነው መሞታችን ነው ሲሉ ገልጸዋል እነ ዮሐንስ ዳንኤል የሽብር ወንጀል ምርመራ ሊከፈትባቸው አይገባም ሲሉ ጠበቃቸው ተከራክረዋል አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል የሮሃ ቲቪ ወቅታዊና ሐቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ በስልጤ ዞን እና በሰሜን ጎንደር የደረሰው የተፈጥሮ አደጋ ከፍተኛ ጉዳት ማድረሱ ተነገረ በስልጤ ዞን በተከሰተ የጎርፍ አደጋ ከ900 በላይ ቤቶች በውሃ መዋጣቸውን ና ከ6000 በላይ ሰዎች መፈናቀላቸው ተገልጿል በማዕከላዊ ኢትዮጵያ ክልል በስልጤ ዞን ስልጤና ምስራቅ ስልጤ ወረዳዎች ከ6 ቀበሌዎች በላይ የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ ከ900 በላይ ቤቶች መዋጣቸው ና ከ6000 በላይ ሰዎች መፈናቀላቸው ታውቋል የስልጤ ዞን ኮሚኒኬሽን ኃላፊ አቶ ሳሊ ሐሰን በአደጋው ምክንያት ከ1200 ሄክታር በላይ የበቆሎ ስንዴ ማንጎ ፓፓያ ና ቡና ምርት ሙሉ በሙሉ ከጥቅም ውጪ መሆኑን ገልጸዋል ከዚህ በፊት በዞኑ ከፍተኛ ስፍራዎች ከባድ ዝናብ በሚጥልበት ወቅት የሚፈጠረው ጎርፍ ማረቆ ወረዳን አቋርጦ በኦሮሚያ ክልል በመቂ አልፎ ዝዋይ ሀይቅ ይቀላቀል የነበረ ቢሆንም ከአመታት በፊት ለመስኖ በሚል በማረቆ ወረዳ የተሰራው የመስኖ ግድብ በከፍተኛ ደለል በመሙላቱ ምክንያት ውሃው መውረጃ ሲያጣ በአካባቢው የጎርፍ አደጋ እያስከተለ መሆኑ ተጠቁመዋል ከሁለት ሳምንታት በፊት ነሐሴ 92016 ዓም በስልጤ ዞን በጣለው ከባድ ዝናብ ባስከተለው የጎርፍ አደጋ 1650 ሰዎች መፈናቀላቸውን እንዲሁም በእንስሳትና ሰብሎች ላይ ውድመት ማጋጠሙን መዘገባችን ይታውሳል ይህ እንዳለ በሰሜን ጎንደር ዞን ጠለምት ወረዳ የደረሰው የመሬት ናዳ የገደላቸው ሰዎች ቁጥር 23 መድረሱ ታውቋል የአሞራ ክልል የአደጋ መከላከያና ዝግጁነት መስሪያ ቤት እንዳስታወቀው በአደጋው ከሞቱት ሰዎች በተጨማሪ መቶ ያክል ነዋሪዎች ከቤት ንብረታቸው ተፈናቅለዋል የተባበሩት መንግስታት የሰብዊ እርዳታ ቢሮ እንደሚለው ኢትዮጵያ ውስጥ የሚጥለው ከባድ ዝናብ ያስከተለው ጎርፍና የመሬት መደርመስ በየአካባቢው የሰው ህይወት ሀብትና ንብረት እያጠፋ ነው ሰሞኑን ሰሜን ጎንደር ዞን የሚገኙ አራት ወረዳዎች አንድም በጎርፍ ተጥለቅልቀዋል አሊያም የመሬት መደርመስ አደጋ ደርሶባቸዋል ባለፈው ሀምሌ አጋማሽ ደቡብ ኢትዮጵያ ኬንቾሻቻ ጎዝዲ አካባቢ በደረሰው የመሬት መደርመስ ከደረሰ አደጋ 236 ሰዎች መሞታቸውን ኦቻ አስታውቋል እዚያው ደቡብ ኢትዮጵያ ውስጥ ወላይታ ዞንና ሲዳማ ክልል በደረሰው ተመሳሳይ አደጋ ከ20 በላይ ሰዎች ሞተዋል ደቡብ ምዕራብ ኢትዮጵያ ውስጥ የሚፈሰው የኦሞ ወንዝ ሞልቶ በሺ የሚቆጠሩ ሰዎች አፈናቅሏል ኢትዮጵያ በመሬት መደርመስ አደጋ ብዙ ሰው ሲሞትባት የዘንድሮው የመጀመሪያዋ ነው እየተካሄደ ባለው ተጋድለው የአገዛዙ ልሳን ሆኖ እያገለገለ ያለው የአሚኮ ኃላፊ በፋኖ ቁጥጥር ስር ዋለ ብልጽግና በአማራ ህዝብ ላይ ያካሄደ ባለው የዘር ማጥፋት ዘመቻ ዱላ ሆነው የሚያገለግሉ በርካታ ሁዳደር ግለሰቦች የመጠቀሚያ ተቋማት እንዳሉ ይታወቃል ከእነዚህ መሀል በካድሬነት የሚያገለግሉት አመራሮች ቅድሚያውን ሲይዙ በውጊያ የሚሳተፉት የክልሉ ሚሊሻ አድማ ብተና ና ፖሊስ የተባሉ አካላት ደግሞ ተከታዮቹ ናቸው ታዲያ እነዚህን አካላት በፕሮፓጋንዳ እያስተሳሰረ የአገዛዙን እድሜ የሚያራዝመው የሚዲያው ክንፍ ደግሞ የአማራ ብሮድካስት ኮርፖሬሽን ነው የፋኖ ብርቱ እንቅስቃሴ ደግሞ በአማራ ህዝብ ገንዘብ ተቋቁሞ የብልጽግናውን መንግስት የጥፋት አዋጅ እያራገበ ና የጥፋት አዋጁን እያስፈጸመ ያለውን የአማራ ሚዲያ ኮርፖሬሽን አሚኮን በምክትል ስራ አስፈጻሚነት የሚመራው የብልጽግናው ሹም በቁጥጥር ስር ውሏል የአማራ ሚዲያ ኮርፖሬሽን በአማራ ህዝብ ገንዘብና በአማራ ህዝብ ስም የተቋቋመ ቢሆንም እያደረግ ያለው ተግባር ግን ማገዛዙ ተግባር ማስፈጸሚያና የአማራን ህዝብ የጥፋት አዋጅ ማስተግበር ሆኖ ቀጥሏል በተቋሙና በሰራተኞቹ የጥፋት ተግባርም በርካታ ንጹሃን በብልጽግናው ቡድን ሲገደሉ ሲፈናቀሉና ሲረሸኑ በዝምታ እያለፉ በአማራ ህዝብ እንባና ደም ለብልጽግናው ቡድን እስክስታ ሲወርዱ የነበሩ በአዴናውያን በቁጥጥር ስር እየዋሉ ይገኛሉ ከእነዚህ ውስጥ አንዱና ዋነኛው አሁን የተያዘው የአሚኮ ምክትል ስራ አስፈጻሚ አቶ አንተነ መንግስቴና የፕሮግራም ክፍል ኃላፊ ጋዜጠኛ ደምሳቸው ፈንታ ተይዘዋል ተደጋጋሚ ተቋማዊ እንዲደረግ እንዲደረግና በፋኖ ኃይሎች ላይ በተቋሙ በኩል ያለው ፋኖን የማጥላላት ዘመቻ እንዲቀንስ ተደጋጋሚ መልእክት የደረሰው አቶ አንተነ መንግስቴ አሁን ላይ በፋኖ ኃይሎች ቁጥጥር ስር መዋሉ ተሰምተዋል በህዝብ ንብረት የተቋቋመው ድርጅቱ ለአማራ ህዝብ ክብርና ጥቅም የቆሙ ሰራተኞችን በደሞዝ ና በአገዛዝ ወታደሮች ከማስፈራራትና ከማሳደድ ሳይቆጠብ አሁንም የአማራን የህልውና ትግል እንዳራከሰ ቀጥሏል ያሉት የትግሉ ሰዎች አሁንም የሚወሰደው እርምጃ ተጠናክሮ ይቀጥላል ብለዋል ይበንድ እንዳለ በኢንጂነር ደሳላኝ ሲያስብ ሸዋ ዋና መሪነት በፊት አውራሪ ባዩ አለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ እዝ ሁለተኛውን የተጠናና የታቀደ ኦፕሬሽን ደብረ ብርሃን ከተማ በሚገኘው የሰሜን ሸዋ ዞን አስተዳደር ጽፈት ቤት ላይ ትናንት ከምሽቱ አንድ ሰዓት ተኩል በተወሰደ ተደጋጋሚ የቦምብ ጥቃት የስርአቱ አሽከሮች ከቦታ ቦታ የሚንቀሳቀሱባቸውን ተሽከርካሪዎችን ከጥቅም ውጭ ማድረግ የተቻለ ሲሆን በውል ያልታወቁ ያገዛዙ አሽከሮች ላይ ጉዳት ማድረስ ተችሏል በተመሳሳይ ሰዓት የብልጽግናው ዙፋን አስጠባቂ ና ኮረኔሎች እንዲሁም የብልጽግና አመራሮች መሽገውበት በነበረው ጌትቫ ሆቴል ላይ በተወሰደ ተደጋጋሚ የቦምብ ጥቃት በርካታ ተሽከርካሪዎችን ከጥቅም ውጭ ማድረግ የተቻለ ሲሆን ቁጥሩ በውል ያልታወቀ የብልጽግና አሸብሻቢ ደህንነቶች ማስወገድ ተችሏል ሲል የአማራ ፋኖ ሸዋእዝ ለሮሃ በላከው መግለጫ አስታውቋል ድምጻቸውን ለማሰማት በሚችሉበት ሁኔታ ላይ ተሰባስበው በመመካከር ላይ የነበሩ መምህራን በፖሊስ ተበተኑ በወላይታ ዞን ስር ያሉ መምህራን ሀሳባችን እንዳንገልጽ ፖሊስ አደናቀፈን ሲሉ ቅሬታቸውን አሰምተዋል ወደ መንግስት አካላት በመሄድ ረሃባችንን እወቁልን ደሞዛችንን በወቅቱ ክፈሉን በማለት ልናሳውቅ እንጂ ረብሻ ለመፍጠር አልነበረም ተሰባስበን ስንመካከር የነበረው የሚሉት መምህራኑ ከረሃባችን በላይ ተሰባስበን በመመካከር ድምጻችንን እንዳናሰማ መደረጉ አሳዝኖናል ሲሉ ገልጸዋል ላለፉት ሶስት ወራት ያለ ደሞዝ ቆይተን የሰኔን ብቻ ሰጥተውናል ይሄ ለመምህራን ችግር ግድ የለሽ መሆናቸውን አሳይቶናል ብለዋል አሁን ላይ በዱበይ ይሰጡን የነበሩ ነጋዴዎችም መከልከል በመጀመራቸው ተቸግረናል ሲሉ ለቲክቫ አስረድተዋል ስራቸውን ለመስራትና የባለስልጣናቱን ትእዛዝ ለመፈጸም የመጡ ፖሊሶች እንኳን ረሃባቸውን እኛም እናውቀዋለን በማለት እያዘኑ በተኑን በማለት ሀዘናቸውን የገለጹት መምህራኑ ከዚህ በላይ ሞት እንጂ ሌላ ተስፋ እየታየን አይደለም ሲሉ ያሉበትን ሁኔታ ገልጸዋል በመሆኑም አሁን ላይ በፖሊስ በመገፋታቸውና ባለስልጣናቱም ስብሰባ ገቡ በመባላቸው ወደ መጣንባቸው አካባቢዎች ብንመለስም ረሃባችን የከፋ መሆኑን ለመግለጽ ተጠናክረን መጮሃችን ይቀጥላል ብለዋል እና ዮሐንስ ዳንኤል የሽብር ወንጀል ምርመራ ሊከፈትባቸው አይገባም ሲሉ ጠበቃቸው ተከራከሩ ከቀናት በፊት በኢትዮጵያ አየር መንገድ አውሮፕላን ላይ አምቧጋሮ ፈጥረው የሽብር ወንጀል ምርመራ የተከፈተባቸው ስድስት ግለሰቦች የሽብር ወንጀል ምርመራ ሊከፈትባቸው አይገባም ሲሉ ጠበቃቸው ተከራክረዋል ጠበቃ ጀሚላ መስፍን መከራከሪያቸውን ያሰሙት ዛሬ ነሐሴ 21 2016 ዓ ም በዮሐንስ ዳንኤል ወይም ጆን ዳንኤል መዝገብ ስር የተካተቱ ስድስት ግለሰቦች በፌዴራል ከፍተኛ ፍርድ ተረኛ ችሎት በቀረቡበት ወቅት ነው ከቀናት በፊት በአዲስ አበባ ወደ መቀሌ ለመብረር በዝግጅት ላይ በነበረው የኢትዮጵያ አየር መንገድ አውሮፕላን ላይ አምቧጋሮ በፈጠሩ ስድስት ግለሰቦች ላይ የሽብር ወንጀል ምርመራ መክፈቱን ፌዴራል ፖሊስ አስታውቆ ነበር በዕለቱ አውሮፕላኑ በአካባቢው በነበረው ጭጋጋማ የአየር ሁኔታ መብረር እንደማይችል ቢገልጽም የአውሮፕላን ላይ ተሳፍረው የነበሩ ግለሰቦች ከአውሮፕላን አንወርድም በማለት ከአየር መንገዱ ሰራተኞች ጋር እሰጣ አገባ ውስጥ ሲገቡ ማህበራዊ ሚዲያዎች ላይ በተለቀቁ ተንቀሳቃሽ ምስሎች ታይተዋል ከዛሬው የነሐሴ አንድ 2016 ዓመተ የፍርድ ቤት ውሎ በኋላ ጠበቃ ጀሚላ ለቢቢሲ ሲናገሩ ደንበኞቻቸው ላይ የሽብር ወንጀል ምርመራ መከፈት የለበትም በማለት የዋስትና መብታቸው እንዲከበር ጭምር መከራከራቸውን ተናግረዋል ደንበኞቻቸው አየር መንገዱ የተለያየ ምክንያት እየሰጣቸው በረራቸውን አዘግይቶባቸው እንጂ የስድስቱ ሰዎች የበረራ ሰዓት የተለያየ እንደነበር ጠበቃዋ ጨምረው ተናግረዋል ስሜታዊ ሆነው አንወርድ ማለታቸው የዲስፕሊን ጥፋት ነው ያሉት ጠበቃዋ ይጥፋት ፈጽሞ በሽብር ህጉ መታየት የለበትም ብለዋል ውረዱ ሲባል በህት ኩባንያው የአየር መንገዱ ስካይላይት ሆቴል አሳድሩን ወይም ትኬታችን ይስተካከልልን በዚህ ምሽት የትምሄድ አንችልም አንወርድም ነው ያሉት ይህ የሚያርፈው በወንጀል ህጉ አንቀጽ 440 የመንግስት አካል የሚሰጣቸውን ትዛዝ አለመቀበል በሚል ነው ብለዋል ይሁን እንጂ ፖሊስ የጠየቀውን ተጨማሪ የ14 ምርመራ ማጣሪያ ጊዜ ፍርድ ቤቱ ፈቅዷል ኢራን በኒኩሊየር ፕሮግራማ ዙሪያ ከአሜሪካ ጋር ለመደራደር የሚያግዳት የለም ሲሉ መሪው ገለጹ ኢራን በኒኩሊየር ፕሮግራማ ዙሪያ ከአሜሪካ ጋር ለመደራደር ዝግጁ መሆኗን የአገሪቱ ጠቅላይ መሪ አቶላህ አልሃሚኒ ተናግረዋል ሐሚኒ በዛሬ ሁለት ከአዲሱ ፕሬዚዳንት መሱድ ፔዚሽኪያን ካቢኔ ጋር ተወያይተዋል በዚህ ውይይትም ከአሜሪካ ጋር ለመደራደር ምንም የሚያግድ ነገር የለም ቢሉም በድርድሩ ዙሪያ የማይታለፉ ናቸው ያሏቸውን ቀይ መስመሮች ለለዘብተኛው ፕሬዚዳንት ሙሱድ ፔዚሽኪያን መግለጻቸውን አሶሽትድ ፕሬስ ዘግበዋል ዘገባው ስለ ቴራን ቀይ መስመሮች በዝርዝር ባይጠቅስም ጠቅስም አሜሪካን መታመን የሌለባት ሀገር ሲሉ መግለጻቸውን አክሏል በኢራን የውጭ ጉዳይ ፕሮግራም ፕሮግራምና ሌሎች ወሳኝ ጉዳዮች የመጨረሻውን ውሳኔ የሚያሳልፉት የ85 ዓመቱ አያቶላህ አልሃሚኒ የፔዚሽኪያን ካቢኔ አሜሪካ እንዳያምን አሳስበዋል ሐሚኒ የአሜሪካዊ የቀድሞ ፕሬዚዳንት ዶናልድ ትራምፕ ሀገራቸውን ከ2015 የኒኩሊየር ስምምነት ካስወጡ በኋላ ከዋሽንግተን ጋር ለድርድር ዝግጁነን የሚል አስተያየት የሰጡት በዛሬ ዕለት ነው የአሜሪካ የውጭ ጉዳይ ሚኒስትር የኢራኑ ጠቅላይ መሪ ለሰጡት አስተያየት እስካሁን ምላሽ አልሰጠም አሜሪካና ኢራን በ2015 የኒክሌር ስምምነት ዙሪያ የገቡበትን ፍጥጫና በጋዛው ጦርነት ምክንያት የተባባሰውን ውጥረት ለማርገብ በኦማንና ኳታር ቀጥተኛ ያልሆነ ንግግር ሲያደርጉ መቆየታቸው ይታወቃል ድርድሩ ውጤት አላስገኘም በማለቱም ኢራን ዩራኒየም የኒክሌር መሳሪያ ለመስራት በሚያስችል ደረጃ በማበልፀግ ላይ መሆኗ ተደጋግሞ ተጠቅሷል የኢብራሂም ራይሲን በሄሊኮፕተር አደጋ መሞትን ተከትሎ ለው በተደረገ ምርጫ ያሸነፉት መሱድ ፔዚስኪያን ቴራን ከምዕራባውያን ጋር ያላትን ግንኙነት ለማደስ እንደሚሰሩ ቃል ገብተው ነበር አድማጭ ተመልካቾቻችን የሰአቱ የረሃ ቲቪ ዜናዎች የተከታተላቸኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብና አመሰግናለን ሰላም